ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። እንግዲህ ያው አንድ ዌብሳይት አለ እና ፕላትፎርሙ መጀመሪያ እንዴት ይሰራል የሚለውን ኢን ዲቴይል አስረዳችኋለሁ። እዚህ ጋር ፓወርፖይንት አለ። ሰው እሱን ካስረዳዋችሁ በኋላ ከዛ በኋላ ደግሞ ቀጥሎ የምናደርጋለን ፕላትፎርሙ ላይ ሄደን እንዴት ገንዘብ መስራት እንችላለን የሚለውን ፕራክቲካሊ ደግሞ ምና ይሆናል። ስለዚህ እዚህ ጋር እንደምናየው ፕላትፎርሙ እንዴት እንደሚሰራ የመጀመሪያው ሌቭል እንግዲህ አለ። እዚህ ጋር እንደምናየው በሌቭሎች ነው የሚሰራው። እዚህ ጋር ሮቦቶች ናቸው እና ሮቦቶቹን ጀስት እኛ እንከራይ እና በሮቦቶቹ እርን የምናደርግበት ኦፕሽን ይኖረናል ማለት ነው። እንደምናየው እስከ ሌቭል 7 ድረስ ሮቦቶችን ማግኘት እንችላለን። ያው ኢንቨስትመንት ፕላትፎርም ነው እና ከሁለት ሰዓት ጀምሮ እስከ አንድ ቀን የሚቆይ ሮቦቶች ነው የሚኖሩት እዚህ ጋር እንደምናየው እና ሮቦት ዜሮ የሚለው እንግዲህ እንደምናየው ለሁለት ሰዓት የሚቆይ ነው። አክቲቬሽን ፕራይሱ 5 USDT ነው የሚያስፈልገው። ኢስቲሜትሪን ካይሙን እዚህ ጋር ይነግረናል። እስከ 3.5% ማግኘት ይቻላል ይላል። ሮቦት 2 ይላል እዚህ ጋር ደግሞ ፕራይሱ $1 ነው። ለአንድ ቀን ነው የሚቆየው። እዚህ ጋር አክቲቬሽን ፕራይሱ $30 ነው ይላል። እዚህ ጋር እንደምናየው አክቲቬት ለማድረግ ማለት ነው ፕራይሱ አንድ ነው፣ ግን አክቲቬሽን ፕራይሱ $30 ነው እና ኢስቲሜትሩ ደግሞ 2.08 እስከ 2.11 ድረስ ፕሮፊት ማግኘት ይቻላል። እዚህ ጋራ ደግሞ ሮቦት 3 ታገኙታላችሁ። ፕራይሱን እስከ $200 ነው ለአንድ ቀን የሚቆየው። 13.4 እስከ $13.6 በአንድ ጊዜ ይገኝበታል እያለ እስከ ሮቦት 7 ድረስ ይሰራል ይለናል። ሶ ልክ እንደዛ ይሰራል። እዚህ ጋር እንደምናየው ደግሞ ኤአይ ሮቦት ዲስፕሌይ ቻርት ይለናል። እዚህ ጋር ዲስፕሌዩ ቻርት በደንብ በቀላሉ መረዳት እንችላለን። ምን ያህል ፐርሰንት ያስፈልገናል፣ ምን ያህል ማግኘት እንችላለን የሚለውን እና ምን ያህል ሰዓት ይፈጃል የሚለውን ደግሞ ይነግረናል። ማክሲመም ቢበዛ 24 ሰዓት ነው የሚፈጀው እዚህ ፕላትፎርም ላይ ለመስራት፣ ቢያንስ 2 ሰዓት ነው እና እስከ ሌቭል 7 ድረስ ይሰራል። እስከ $50,000 ድረስ ከ$5 ጀምሮ መስራት ይቻላል። ፊ ደግሞ እዚህ ጋር እንደምናየው አለው እና ሮቦት ፕሮፊት ይልና እንደምናየው ለምሳሌ የ50ሺውን በሞክረው $3,000 ፕሮፊት ይኖራል። የ10ዶላር በሞክረው 35 ሳንቲ፣ የ30ዶላር በሞክረው $2 ፕሮፊት፣ የ200ዶላሩን በሞክረው $13 አካባቢ ፕሮፊት አገኝበታለሁ እና መንዝሊ ፕሮፊት እዚህ ጋር ያስረዳኛል። በፐርሰንቴጅ ሁሉን ነገር እዚህ ቴብል ላይ መጨረስ እንችላለን ማለት ነው እና ልክ እንደዛ ይሰራል። እዚህ ጋር ትራንዛክሽን ስቴፕ ፍሎ ይላል። እዚህ ጋር እንደምናየው ትራንዛክሽኑን እንዴት ልንሰራ እንደምንችል እዚህ ጋር በደንብ ያስረዳናል። ስክሪንሻቶች ናቸው። ይህንን ከዚህ በፊት አሳይቻችኋለሁ። ድጋሚ ደግሞ ዌብሳይቱ ላይ ስንገባ አብረን የምናየው ይሆናል። እዚህ ጋር ዲቴይልድ ኤክስፕላኔሽን ኦፍ ወርክ ኮንቴንት ይላል። እዚህ ጋር እንደምናየው እንግዲህ እንዴት ልንሰራ እንደምንችል ኢን ዲቴይል ያስረዳናል። ምን ያህል ቦታ ላይ የምናገኘው እንደሆነ ያስረዳናል። ፋይናንሻል የምትባል ቦታ ሄዳችሁ ነው የምታገኙት ይለናል። እዚህ ጋር ደግሞ ለሰዎች ስንጋብዝ እንግዲህ ሌቭል 1 ሌቭል 2 ሌቭል 3 ላይ ሰዎች ቢኖሩና ለእነሱ ስንጋብዝ ሪፈራል ኮሚሽን በሮቦት ኢንካም ኮሚሽን ማግኘት እንችላለን። እዚህ ጋር እንደምናየው እና 3% 2% እና 1% ሪፈራል ኮሚሽን ሌቭል 1 ሌቭል 2 ሌቭል 3 ላይ ሪፈር ስናደርግ ለሰዎች የምናገኝ ይሆናል ማለት ነው። እዚህ ጋር እንደምናየው ምን ያህል ሰው እንደጋበዘን እዚህ ጋር ያሳየናል። ፕላስ ደግሞ ምን ያህል እንዳገኘ መረዳት እንችላለን ይለናል። እንደምናየው እና ባክ ብዬ ወደ ላይ ወጣና እንደምናየው ኢንስትራክሽን ፎር አፕላይንግ ቱ ቢካም ሴልስ ሪፕሬዘንቴቲቭ ይላል። ሪፕሬዘንቴቲቭ ከሆናችሁ ያው ኤክስትራ ገንዘብ ማግኘት ይቻላል ነው የሚለው እዚህ ጋር እንደምናየው እና እነዚህም በማንበብ መረዳት ይቻላል። እዚህ ጋር እንደምናየው ደግሞ ኢንትሮዳክሽን ቱ ላኪ ዊል ይላል። ላኪ ዊል ላይ ገብተን እርን ማድረግ የምንችልበት መንገድ ነው ይሄ። ከዛ በኋላ ኢንትሮዱስ ያደርገናል እዚህ ጋር ምን ያህል እንደሆነ $1 እስከ $2000 ድረስ ድሮ ስናደርግ በአንድ ጊዜ ልናገኝ የምንችልበት ሁኔታ ይኖራል ይላል። እዚህ ጋር ደግሞ ዲፖዚት እንዴት እንደምናደርግ ነው። ያው ዊዝዶ አድርገን ከሌላ ዋሌት ከትረስቶል ከሌላ ዋሌት ዲፖዚት ስናደርግ ወደዚህ ፕላትፎርም የሚያሳየንን ስቴፕ የማናይበት ቦታ ነው ማለት ነው። እዚህም ዊዝዶዋል ፕሮሰሱን ቲች ያደርገናል ያስረዳናል ማለት ነው እና እዚህ ጋር ኤአይ ሮቦቱ ጥቅሙ ምንድን ነው የሚለውን በደንብ የምንረዳበት ቦታ ነው እና ያው ኢንቨስትመንት ፕላትፎርም ስለሆነ ያለውን ሁኔታ በደንብ ያስረዳናል። በአጠቃላይ ስለ ኢንቨስትመንት ፕላትፎርሙ በደንብ መረዳት የምንችልበት ሁኔታ ይኖራል። አሁን ዌብሳይቱ ላይ ሄደን ደግሞ ሞር ላሳያችሁ። እንደዚህ አይነት ቦታ ላይ ያመጣናል። ሴልፎን ነምበርና ኢሜይል ይላል ለመመዝገብ ማለት ነው። በፈለግነው እንመዘገባለን። ዩዘርኔም እዚህ ጋር አስገብተን ኢሜይል እዚች ጋር እናስገባለን። ፓስወርድ አስገብተን ከዛ ኮድ ወደ ኢሜላችን ኦር ወደ ስልካችን ይላካል። ኦቲፒ የምትለዋን ስነካ ከዛ ኮዱን እናስገባለን። ሳይን አፕ እንላለን። ከዛ እንደምናየው እንደዚህ አይነት ቦታ ላይ ነው የሚያመጣኝ። እዚህ ጋር ኤጀንት፣ ከስተመር ሰርቪስ፣ ዋሌት እና አባውታ ሲላል እዚህ ጋር ያሉት ነገሮችን መረዳት እንችላለን። ያው ፓወርፖይንት ቴክስቱ ላይም ስላሳዩዋችሁ ማለት ነው። ተርኔብል ድሮ የምትላለች እችኛ እንግዲህ እዚህ ጋር መጠን ነው ድሮ የምናደርገው ማለት ነው። ስታርት ምትለዋን ስነካ ድሮ አደርጋለሁ። ከዛ ይዞርና ሪዋርድ ማገኝ ይሆናል ማለት ነው። ሮቦቶቹ ደግሞ እነዚህ ናቸው እንደምናያቸው፣ ሮቦት ዜሮ፣ ሮቦት አንድ፣ ሮቦት እያለ እስከ ሮቦት ሰቨን ድረስ ይሄዳል ማለት ነው። እዚህ ጋር ያሉትን ተርሚናል ይላል እዚህ ጋር እንደምናየው
ያው እዚህ ጋር ደግሞ ጀስት ጌም የተጫወተን ፎል እና ራይዝ በሚለው በቢትኮይን ፕራይስ አካውንታችን ውስጥ ባለው ገንዘብ እንግዲህ ያው ቤት እያደረግን ገንዘብ መስራት የምንችልበት ሁኔታ ይኖራል። ፋይናንሻል የምትለው ኦፕሽን አለች። እዚህ ጋር ደግሞ ሮቦት ከገዛን በኋላ ፕሮፊቱን እዚህ ጋር እንሰበስባለን። ማይን የምትለው ቦታ ላይ መተን ኤክስፐርድ አድርጓል ኦልሬዲ ከዚህ በፊት የሰራው ሲል ነው። ይሄ ግን አሁን አዲስ ብገዛ አሁን ጀምራለሁ አዲስ፣ ከዛ በኋላ እዚህ ጋር ፕሮፊት ይመጣል። አንድ ላይ ዊዝድሮ ማድረግ ይችላለሁ ማለት ነው። ማይን የምትለው ቦታ ላይ ይመጣለሁ። እንደምናየው እዚህ ጋር እንደዚህ አይነት ቦታ ላይ ያመጣናል። ኢንቫይት ለማድረግ ኢንቫይት ብለን ለሰዎች መጋበዝ እንችላለን። ዋሌት የምትለው አነካለው። ሪቻርጅ ዊዝድሮ የሚላለ ሪካርድ የሚላለ እሱን ሪቻርጅም ዊዝድሮ ማድረግ የምፈልግ ከሆነ ሪካርድ ካለ ማየት የምችልበት ቦታ ነው። ኦንላይን ሰርቪስ ይላል። ይሄ ደግሞ ከስተመር ሰርቪስ ነው። ሚሴጅ ይላል። እነዚህ በሙሉ ከስተማይዝ ለማድረግ ነው ኤክስፔሪንሳችንን። ሶ ዲፖዚት ለማድረግ ከፈለግኩ ሪቻርጅ የምትለው አነካለው። ከዛ ዋሌት አድሬስ ይሰጠኛል። አማውንቱን እዚህ ጋር ለምሳሌ 101,000 ይላል። ከዛ በኋላ ኮንቲኒ የምትለዋን እነካለሁኝ። ዋሌት አድሬስ ይሰጠኛል። ወደዚህ ዋሌት አስገብቼ ከዛ የፈለግኩትን ብላን መርጬ ደግሞ መስራት የምችልበት ሁኔታ ይኖራል ማለት ነው። ዊዝድሮ ለማድረግ ደግሞ ዊዝድሮ የምትለዋን እነካለሁ። ከዛ እዚህ ጋር እንደምናየው ዋሌት አድሬስ አስገባለሁ። እዚህ ጋር እንደምናየው እንግዲህ ሚኒመም ዊዝድሮ አማውንት 6 ነው ይለኛል። ሶ እኔ አሁን 7.64 አለኝ። ሶ ዊዝድሮ ማድረግ እችላለሁ። ስለዚህ 7.64 ብዬ እዚህ ጋር አስገባለሁ። ዋሌት አድሬስ ያለ ዊዝድሮ ላለው ማለት ነው። ሶ ሁሉንም አስገብቼ ልምጣ። ዊዝድሮ የምትለዋን አንድ ጊዜ እነካለው። እንደምናየው ሰክሰስፉል ዊዝድሮ አለ፣ ወደ ዋሌት ተልኮልሃል አለኝ። አሁን ባላንስ ውስጥ ገባ 0.04 ብቻ ነው የቀረው። ስለዚህ አሁን ትረስት ዋሌት ላይ ሄደን ቼክ ማድረግ ነው የሚቀረው። ከገባልን ደግሞ አብረን የምና ይሆናል። ገብቷል ብዬ ሪፍሬሽ እያደረኩኝ የማሳያችሁ ይሆናል። 7.45 ዩኤስዲቲ ገብቶልኛል ማለት ነው። ስለዚህ ኦልሞስት አንድ 10 ደቂቃ ነው የፈጀው ወደ ዋሌት እስኪገባ። ከዛ በኋላ ይሄ ዊዝድሮ አድርግ ያለው ስራውንም ከሰራው በኋላ ዊዝድሮ ማድረግ እችላለሁ። ጀስት አካውንት ሄደካል ያለውን ፕሮፊት ደግሞ ዊዝድሮ ማድረግ እችላለሁ ማለት ነው። ልክ እንደዚህ እንደምናየው እንግዲህ ገብቶልኛል። ይሄ ፕሮፊቴ ነው፣ ሙሉ በሙሉ ቶታሊ ፕሮፊቴ ነው። ስለዚህ ልክ እንደዚህ ይሰራል ይሄ ፕላትፎርም ማለት ነው እንዳስረዳኋችሁ። ስለዚህ እንደ ሁልጊዜው አንድ ማሳሰቢያ መናገር እፈልጋለሁ። ማንኛውም ኢንቨስትመንት ከማድረጋችሁ በፊት የራሳችሁን ሪሰርች ቅድመ ሰርታችሁ ያዋጣኛል ላያዋጣኝ የሚለውን ነገር ራሳችሁ ዲሳይድ አድርጋችሁ ራሳችሁ የራሳችሁ ምርጫ መወሰን ትችላላችሁ። የራሴን ኤክስፔሪንስ ነው እዚህ ዩቲዩብ ቻናል ላይ ሼር ማድረግላችሁ ነ ስለዚህ እሱን ተረድታችሁ ያለውን ሁኔታ እንድታውቁት እና እንድትገነዘቡ ትፈልጋለሁ። ከዛ በተረፈ ክሪፕቶ ከረንሲ መግዛትም ሆነ መሸጥ የሚፈልግ ሰው ካለ ዲስክሪፕሽን ስር በማናገር መግዛትም ሆነ መሸጥ ይችላል። የዛሬ ቪዲዮ ይህን ይመስላል። ከተመቻችሁ ላይክ አድርጉ፣ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ ደግሞ ምልክቷን መንካት እንዳትረሱ። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ። Start again, sir.